በስምአብ ወወልድ ወመንፈስ ቅዱስ አህዶ አምላክ ስብዓት ለእግዚአብሔር ለዛ አብፃን ነስከዛቲ ሰዓት በእግዚአብሔር ፍጹም ሰላም የተወደዳችሁ የእግዚአብሔር ልጆች የፍኖተ ወንጌል ዩቲዩብ ቻናላችን ተከታታዮች በዓለም ዙሪያ የምትኖሩ ሁላቸው እንደምን አላቸው? ልዑል አምላካችን እግዚአብሔር በኀጢአት በበደል በርኩሰት የባከነው ዘመናችን ላይ ይችን ቀን በዕድሜያችን ላይ ለንስ ጨምሮ በዚህ ወንጌል ማዕድ ዙሪያ ተሰባስበን ቅዱስ ቃሉን እንድንማማር ስለ ረዳን ስሙ የከበረ የተመሰገነ ይሁን አትለይምና እናቱ እናታችን ወላዲታ አምላክ እግዚአብሔር ባከበራት የክብር መጠን ከፍጡራን ሁሉ በላይ ከፈጣሪ በታች ስሟ የከበረ የተመሰገነ ይሁን ረዴት እግዚአብሔርን አጋዥ በማድረግ አራቱ ክህደቶች በሚል እንማራለን እግዚአብሔር መንፈስ ቅዱስ እውቀትና ጥበብን ይግለጽልን ቤተ ክርስቲያናችን በነገረ ክርስቶስ ላይ የሚነሱ በርካታ ኑፋቄዎች በከፍተኛ ሁኔታ ሊፈታተኗት በተለያዩ ዘመናት ተነስተው እንደነበረ ሁላችን በቤተ ክርስቲያናችን ታሪክ ተምረናል ቤተ በነገረ ክርስቶስ ላይ ያስተናገደቻቸው እንደ ሰማይ ከዋክብት እንደ ምድር የበዙ በርካታ ክደቶች እንኳ ቢኖሩም እነዚህን ክደቶች በአግባቡን እሰትራቸው ከተባሉ ክደቶቹ አራት ቦታ ላይ ነው ሊመደቡ የሚችሉት እነዚህ እያንዳንዳቸውን ክህደቶች እያንዳንዱ ከእውነተኛ የነገረ መለኮት የነገረ ክርስቶስ አስተምሮ እያፈነገጡ አስተሳሰቦችን በሚገባ ኦርቶዶክሳውያን በማጥናት ከእነዚህ ራሳችንን በመጠበቅ ልጆቻችንን ማስተማር በዙሪያችንን ያሉ ሰዎችን እረተይት በሆነችው በተዋህዶ መሰረት ላይ ማጽናት ይጠበቅብናል በዛሬ ዘመን የሚታየው ኦርቶዶክሳውያን አብዛኞቻችን ቤተ ክርስቲያናችንን ባለማወቃችን የተነሳ ቤተ ክርስቲያን የምትናገረውን የምታስተምረውን ሊቃውንት በከፍተኛ ሁኔታ መከራ የተቀበሉለትን የራቀውን አቅርበው የረቀቀውን አጉልተው በተለያዩ ዘመናት በቤተ ክርስቲያን ውስጥ የበቀሉ የብብት እሳቶች ከሀዲያን ያነሱትን ኑፋቄ ለመከላከል ያነሱትን ኃይለ ቃልና ትምህርት ሃይማኖት ሲነገረንና ስንሰማ እንደ ክህደት መስሎን በከፍተኛ ሁኔታ ለእውነተኛው አስተምሮ ጠበቃ ከመቆም ይልቅ በተቃራኒው የምንቆምበት አጋጣሚ እየተፈጠረ ይታያል የአለመማራችን ቤተ ክርስቲያን እንደሚገባ አለማወቃችንን በትክክል የሚያስረግጥ መሰረታዊ የሆነ መገለጫ ነው ተወዳጆች ለቤተ ክርስቲያን ጥብቅና ከመቆማችን አስቀድሞ ቤተ ክርስቲያናችንን ጠንቅቀን ማወቅ ይጠበቅብናል አባቶቻችን በየዘመናት የተነሱበትን ክህደት ለመመለስ የጻፏቸውን መጻሕፍቶች ገልጠን ማንበብ የራቀብን ምስጢር ካለን ወደ መምራን ጠጋ ብለን መጠየቅ እነሱ እንደሚገባ አድርገን ማወያየት ከእኛ የሚጠበቅ ክርስቲያን እንደ ልንፈጽሞ የሚገባ መሠረታዊ ግዴታችን ነው ጤናማ የሆነውን ኦርቶዶክሳዊ ትምህርት ማወቅ የምንችለው እንደሚገባ አድርገን ስንማር ነው እንደሚገባ አድርገን ቅዱሳት መጻሕፍትን ስናነብ ነው ሊቃውንት አባቶቻችን እንደሚገባ አድርገን ስንጠይቅ ነው ምክንያት አድርገው ለሚጠይቋችሁ ዘወትር ምላሽ ለመስጠት የተዘጋጃችሁኑ ይላል የሚያዘጋጀን በትምህርት ሃይማኖት የሚያበስለን እንደሚገባ አድርገን ኦርቶዶክሳዊነታችንን መግለጥ የምንችልበትን አቅም የሚሰጠን ቅዱሳት መጻሕፍት ናቸው በጸሎት መንፈስ እንደሚገባ እግዚአብሔር አምላካችን እንዲገልጥልን የእውቀት በሩን እያንኳኳን እንደሚገባ አድርገን ማንበብ ይጠበቅብናል ማንበብ ብቻ አይደለም ተወዳጆች ከእኛ የራቀ ምስጢር ካለ በትሕትና ወደ ሊቃውንቱ ቀረብ ብለን መጠየቅ ይጠበቅብናል ይህን የምናደርግ ከሆነ እውነተኛ ተዋዶ ሃይማኖታችንን ክርስትናችን እንደሚገባ አድርገን እንረዳለን ክርስቶስ እንዴት አድርጎ እንዳዳነን በሚገባ እናውቃለን ካወቅን በኋላ እንመሰክራለን እውነተኛ የነገረ መለኮትን እንደሚገባ አድርገን ከተረዳንና ካወቅን የጸሎት ሕይወታችን በራሱ ይሻሻላል እውነተኛውን አምላክ ተገንዝበን በኃይለኛው በእግዚአብሔር ፊት በጥንቃቄ ቁመን መጸለይ ተመስጧችንን ከሚያበዛልን ነገሮች መካከል አንደኛው እግዚአብሔርን ማወቅ ነው እግዚአብሔርን ማወቅ እጅግ ማትረፊያ ነው ወደ አለም ምንም ይዘን አልመጣንም ከአለም ምንም ይዘን ልንሄድ አይቻለንም የዕለት ጉርሲ ዓመት ልብስ ካለን እሱ ይበቃናል በማለት ብርሃን ዓለም ቅዱስ ጳውሎስ በአንደኛ የጢሞቴዎስ መልእክቱ ምዕራፍ ስድስት ላይ ያስቀመጠልን ለዛ ነው እግዚአብሔርን ማወቅ ማትረፊያ ነው ተወዳጆች እግዚአብሔርን የምናቀው በቤክቻናችን ትምህርት ነው እግዚአብሔርን የምናቀው መንፈስ ቅዱስ ባደረባቸው በሊቃውንቱ የተጻፉ መጻሕፍቶች እንደሚገባ በማንበብ ነው እግዚአብሔርን የምናቀው መጽሐፍ ቅዱስን በጸሎት መንፈስ እንደሚገባ አድርገን በመመርመር ነው ያ ሆነ አስቸጋሪ ያላ ካልሆነ አሁን ቤተ ክርስቲያናችን እየተበጠበጠች አለችው ቤተ ከፍተኛ ሁከት እንዲነሳ ምክንያት የሚሆነው ቤተ ክርስቲያንን ሳያውቋት አስተምሮዋን ጠንቅቀው ከሊቃውንቱ ግርስር ቁጭ ብለው ሳይማሩ ጠበቃንን ብለው የሚነሱላት ሰዎች በመብዛታቸው ነው ተወዳጆች የማናቀው ጉዳይ ሲገጥመን ሊቃውንቱን እስቲ እናማክር ማለት ይልመድብን እስቲ መጻሕፍቶችን እናንብብ እግዚአብሔር መንፈስ ቅዱስ የገለጠላቸው አበው ያቆዩልንን ድርሳናቶች እንደሚገባ አድርገን እንፈትሽ ከማለት ይልቅ ለቤተ የመጨረሻ ተጠያቂ አካል አድርገን ራሳችንን በመቁጠር እያንዳንዱ ነገር ኦንላይን ለመመለስ ጥረት ስናደርግ መሰረታዊ የሚባሉ ስህተቶች ላይ እንወድቃለን በቤክሻናችን ላይ እናሪዎስ ቢነሱ በርካታ መናፍቃን አባቶቻችን የመለሷቸው በመንፈስ ቅዱስ አይል ነው የራቀውን ምስጢር አቅርበው የረቀቀውን አጉልተው እንደሚገባ አድርገው የካሃዲያንን የክህደታቸውን ሀሳብ እንደሚገባ በሃይማኖት መዶሻ ያፈረሱት ቅዱሳት መጻሕፍትን እንደሚገባ ስለመረመሩ መንፈስ ቅዱስ እንዲያግዛቸው ስለ በስርዓት አምልኮ ስለ ጸኑ በስባት እግዚአብሔር ጸንተው እግዚአብሔር መለኮታዊ መዳፍ ላይ ስላረፉ ነው ወደ ዋናው ሐሳባችን እንሂድ በነገረ ክርስቶስ ላይ የሚነሱ በርካታ ኑፋቂዎች ቢኖሩም በዋነኝነት ግን አራት ዋና ዋና ኑፋወቂዎችን ቤክርስቲያናችን ታወግዛለች እነዚህ የምታወግዛቸውን በነገረ ክርስቶስ ላይ የተነሱ ክደቶችን አንድ በአንድ ለማስቀመጥ እሞክራለሁ። እኔንም እናንተንም እግዚአብሔር አምላካችን በቸርነቱ በምህረቱ እውነተኛውን የመጽሐፍ ቅዱስን ትምህርት እንደሚገባ አድርገን እንድንገነዘብ በቸርነቱ ያግዘን የመጀመሪያው ክደት ኢየሱስ ክርስቶስ በመለኮቱ በቃልነቱ ፍጡር ነው የሚሉትን ቤተ ክርስቲያናችን ታወግዛለች ሃይማኖት አበው ላይ የተቀመጠውን አይለ ቃላንብላችኋለሁ ሃይማኖት አበው 83 ከቁጥር 23 ላይ የቃልን ባህሪ ፍጡር ነው የሚሉትን እናወግዛቸዋለን ረተይት ሃይማኖት ሙለ ቅዱሳን አበዊነ ረተይት የሆነች የቅዱሳን አባቶቻችን ሃይማኖት ይችናት ኢየሱስ ክርስቶስን በቃልነቱ ፍጡር ነው የሚሉትን ከአብ እንደተወለደ የተነገረውን የቤተ ክርስቲያንን አስተምሮ እንደሚገባ ልባቸውን አስፍተው በሃይማኖት መመርመር ሲጠበቅባቸው መወለዱ በዚህ ምድር ላይ እንዳለ የአባትና የልጅ ስርዓት አድርገው አባት ኑሮ ኑሮ ልጁን እንደሚወልድ ልክ እንደዚሁ እግዚአብሔር አብ ከኖረ በኋላ ወልድን እንደወለደው በቃልነቱ ፍጡር እንደሆነ አድርገው የሚያስቡትን ከነዚህ አካላት ጋር ቤተክቻ ንብረት የላት ከነዚህ አካላት ጋር በአንድ የቃለ እግዚአብሔር ማዕድ ዙሪያ አንቀመጥም ከእነሱ ጋር አንድ ላይ እግዚአብሔርን አናመልክም ከነሱ ጋር በፍጹም አንድነትና ኅብረት በፍጹም ሊኖረን አይችልም ለዚህ ነው ሊቁ አባታችን ቴዎዶስዎስ የተባለው የቃል ባይሪ ፍጡር ነው የሚሉትን እናወግዛቸዋለን ብርሃን ዓለም ቅዱስ ጳውሎስ እኛ ከነገርናችሁ ወንጌል የተለየ ወንጌል ለመስበክ የሚመጣ የሰማይ መላይክት እንኳ ቢሆኑ የተወገዙ ይሁኑ ያለው የተለዩ ናቸው የተረገሙ ናቸው እንደዚህ ያለ ትምህርት በሐዋርያት መሰረት ላይ የጸናችው ቅድስት ቤተ ክርስቲያን በፍጹም አትቀበለው በፍጹም ከእንደዚህ ያለ ትምህርት ጋር ኅብረት የላትም በቃልነቱ ወልድ ፍጡር ሳይሆን ፈጣሪ ነው የአብ የሆነው ነገር ሁሉ የሱ ነው አብ ብቻውን የኖረበት ዘመን የለም ወልድ ከአብ በዘመን መቀዳደም በመካከላቸው በፍጹም የለም የሚል የበክሲያናችን አስተምሮ ነው አካላዊ ቃል ቅድመ ዓለም አካል ዘም አካል ባይሪ ዘም ባይሪ አባቱ በጊዜ ሳይቀድመው በባህሪ ሳይበልጠው ከአብ የተወለደ እንጂ ያልተፈጠረ እንደ አባቱና እንደ መንፈስ ቅዱስ እግዚአብሔር የሆነ ነው አለምን ከመፍጠሩ በፊት የነበረ አልፋ ነው አለምን ከነግሳ አንግሶ አሳልፎ የሚኖረው ኦሜጋ ነው ኢየሱስ ክርስቶስ የባይሪ አምላክ ነው ማለት ምን ማለት ነው እንካ ብሎ የባይሪ አምላክነትን የሰጠው የለም አምጣ ብሎም የሚነሳውና የሚወስድበት አንዳች የለም ማለታችን ነው ኢየሱስ ክርስቶስን በቃልነቱ ፍጡር ነው የሚሉትን ከቤተ ክርስቲያን እድል ፈንታ ጽዋ ተርታ የላቸው እነዚህ ሰዎች ጋር ስርዓት አምልኳን ፈጽምም አንድ ዲያቆን ኢየሱስ ክርስቶስን በቃልነቱ ፍጡር ነው ብሎ ከሚያስብ አካል ጋር ለጸሎት አንድ ላይ ቢቆም በፍታ ነገስት እንደተቀመጠው ስልጣነ ክህነት በፍጹም አይኖረውም ይወገዛል ማለት ነው ሁለተኛ የኢየሱስ ክርስቶስን ሰብአዊ ባህሪ የተዋህደውን ስጋ ፍጡር አይደለም የሚሉትን በታላቁ ግዘት ቤተክርስቲያናችን ታወግዛቸዋለች ሃይማኖት አበው 39 ከቁጥር 19 ላይ ያለውን ኃይለ ቃል የመድኒታችን የኢየሱስ ክርስቶስ ሥጋ በባሕሪው ፍጡር አይደለም ብሎ የሚያምን ቢኖር ውግዝ ይሁን የተለየ ይሁን የተረገመ ይሁን ከዚህ ሰው የበለጠ የተረገመ ማል ሊሆን ይችላል ተወዳጆች የኢየሱስ ክርስቶስ ከመቤታችን ከቅድስት ድንግል ማርያም የነሳው ሥጋ ባሕሪው ፍጡር ነው ከመቤታችን ከቅድስት ድንግል ማርያም ያገኘው ፍጡር አይደለም የሚሉትን ቤተክርስቲያናችን ታወግዛለች የክርስቶስ መለኮታዊ ባሕሪ እንደ ፍጡር ነው የሚሉትን እንደምታወግዘው ሁሉ በዚህም ልክ የኢየሱስ ክርስቶስ ሰውነት ፍጡር አይደለም የሚሉትን ታወግዛለች እግዚአብሔር ወልድ የሰው ልጆችን ለማዳን በአዳም አማካኝነት ወደ ዓለም የገባውን እርኩሰት በመስቀል ሞቱ ጠርቆ ከመንገዳችን ለማስወገድ በአጭር ቁመተጠባብ ደረት በሥጋ ማርያም ተገልጠዋል ያ የተገለጠበት ባይሪ ያ ከመቤታችን ከቅድስት ድንግል ማርያም የነሳው ስጋና ነፍስ ፍጡር ነው ከፈጣሪ ጋር በመዋሃዱ የተነሳ ፍጡርነቱን ሳይለቅ ፈጣሪ ቢሆንም እንኳ ቅሉ ፍጡር የነበረው የመቤታችን የቅድስት ድንግል ማርያም ባህሪ ከፈጣሪ ጋር ሲዋሃድ ፍጡርነቱን ትቶ አይደለም ፈጣሪ የሆነው ይህን መረዳት ይህን ጠንቅቆ መገንዘብ ይሄ እንደሚገባ አድርጎ በልቦና ሰሌዳችን ላይ መጻፍ ያስፈልጋል አሪዎስ በኒቅያ ጉባኤ ላይ አባቶቻችን ፊት የቀናቻ ሃይማኖትን ሳይረዳና ሳይገነዘብ ለተልኮ የተሰጠውን ክነት እንኳ በአግባቡ ሳይጠቀምበት ኢየሱስ ክርስቶስን በባሂሪው በቃልነቱ ገንዘብ ፍጡር ነው ያለው ጋር እኩል ቤተ ስጋውን ወይም የተዋሃደውን ስጋ ፍጡር አይደለም የሚሉትን ቤተ ክርስቲያናችን ታወግዛለች ኢየሱስ ክርስቶስ በአጭር ቁመ ተጠባብ ደረት በስጋ ማርያም ወደዚህ ምድር የመጣውት ጠቀም ብሎ አይደለም ኢየሱስ ክርስቶስ ቀራኔው ኮረብታ ላይ ስጋውን የቆረሰው ደሙን ያፈሰሰው ሳዶራ ላዶርዳና ታዴራ ትሮዳስ በተባሉ ቅኗዋ ተመስቀል የተቸነከረው እግዚአብሔርነትን እንደ መቀማት ሳይቆጥረው የባሪያውን መልክ ይዞ ፍጹም ራሱን ባዶ ያደረገው እጠቀም ብሎ አይደለም እቀደስ ብሎ አይደለም ተወዳጆች ጊዮርጊስ መከራ ተቀበለው ቀደስ ብሎ ነው እጠቀም ብሎ ነው አባታችን ቅዱስ የፍሬም ሶሪያዊ በሐሙስ ውዳሴ ማርያም ላይ ሰማታት የዝችን አለም ጣም በእውነት ናቁ ደማቸውን ስለ እግዚአብሔር አፈሰሱ ስለ መንግሥተ ሰማያት መራራ ሞትን ታገሱ ይላል ያን ሁሉ ጸዋት መከራ በሰውነታቸው ላይ ሲፈስ የታገሱት እግዚአብሔርን በማምለካቸው እግዚአብሔር የሚሰጠውን ለጸኑት ለበረቱት የህይወት አክሊልን በማቀናጀት መንግሥተ ሰማያት እንደሚሰጥ ተስፋ አድርገው ነው ያን ሁሉ መከራ የተቀበሉት ክርስቶስ ግድ ሊቶስጥራ ላይ ስገው አልቋ ጥንቱ እስኪታይ ድረስ የተገረፈው ሳዶር አላዶር ዳናት ዲራት ሮዳስ በተባሉ ቅኖ አተመስቀል የተቸነከረው የሶ አክሊል የተቀናጀው እርቃኑን የተሰቀለው እጠቀም ብሎ አይደለም የሰው ልጆችን ለማዳን ነው ፍጡር ባህርያችንን የተዋህደው የማይታየው ረቂቅ አምላካችን የታየው የተዳሰሰው በአጭር ቁመ ደረት በስጋ ማርያም የተገለጠው ከሰው ልጆች መካከል እንደ አንዱ የሆነው የበላው የጠጣው የተራበው የደከመው የወደቀው የተነሳው እኛን ለማዳን ነው እሱ ያላፈረበትን ማንነት እሱ ሳያፍር የእኛን ባይሪ ተዋህዷል እሱ ሳያፍር የእኛን ፍጡር ማንነት የራሱ ገንዘብ አድርጎታ እሱ ያላፈረበትን ይህንን ባሄሪ እኛ እንዴት ብለን እናፍርበታለን ደከመ ሲባል የሚዘገንናቸው በርካታ ሰዎች አሉ ደከመ ሲባል ተራበ ሲባል ተጠማ ሲባል እሱ ግን ተራበ ተብሎ ብቻ አይደለም ወንጌል ላይ የተጻፈው በጥቂት ምግብ አምስት ገበያ ህዝብ እንዳበረከተ እንደ ሰውነቱ ትፍ ብሎ ከምድር ላይ ምራክ ከተፋ በኋላ ያነን ከአፈሩ ጋር ለውሶ በደረግ ግንባር ላይ የአይን ቅርጽ የሌለውን ሰው የአይን ቅርጽ ከሰራ በኋላ አይን እንደፈጠረለት መጽሐፍ ላይ ተጽፏል ሰማያት ይነግራ ስብሃት እግዚአብሔር እንደተባለው ቀራኔው ኮረብታ ላይ መድን ዓለም ኢየሱስ ክርስቶስ እርቃኑን ሲሰቀል ፀሐይ እንኳ ብርሃን መስጠት በፍጹም የምትችልበት አቅም አጥታ ከቀኑ ስድስት ሰዓት በምድር ላይ ጨለማ እስኪሆን ድረስ ብርሃኗ እነስታለች ስለዚህም ኢየሱስ ክርስቶስ ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በተዋህዶ አንድ ሆነ የምንለው አንደኛው ባህሪ አንደኛውን ባህሪያ አጥፍቶት አይደለም አንደኛው አካል አንደኛውን አካል ደምስሷት አይደለም ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ ሆነ ስንል በታቅቦ ነው ተዋህዶ በታቅቦ ነው አንዱ የአንዱን ባህሪ ሳያጠፋ አንዱን የአንዱን ማንነት ሳይውጠው ሳይመጠው ፍጡር የሆነው የእኛን ባህሪ ሲዋሃድ ፈጣሪ ያደርገው እንጂ ቅሉ ተወዳጆች ፍጡርነቱን ግን አልነሳው ፍጡርነቱን ግን አላሳጣውም ይህማ ከሆነ የአውጣቂ ክደት ሊሆንብን እኮ ነው ውላጤ ያለበት አስተምሮ እኮ ሊሆንብን ነው ተወዳጆች አውጣኪ እኮ ያለው ሌላ ነገር አይደለም መለኮት ከስጋ ጋር ሲዋሃድ መለኮት ስጋን ዋጠው መጠጠው እኮ ነው ያለው ከተዋህዶ በኋላ ውላጤ ያለበት ማለታችን ነው ውላጤ ማለት እኮ መለወጥ ማለት ነው ፍጡር የነበረው ስጋ ፍጡሩን ከኖረ በኋላ ኢየሱስ ክርስቶስ ሲዋሃደው ከመይታችን ከቅድስት ድንግል ማርያም ፍጡርነቱን ትቶ ፈጣሪ ሆነ ከማለት የበለጠ ውላጤ የሚል አስተምሮ ምን አለ በስማችን ተዋህዶ ተብለን ባስተምሯችን ግን ውላጥ የሚለውን አስተምሮ የምናስተምር ከሆነ ራሳችንን ቆም ብለን መመርመር ይገባናል ብርሃን አለም ቅዱስ ጳውሎስ ይህን በተመለከተ ሲናገር ምን አለ በሃይማኖት ብት ኖሮ ራሳችሁን መርምሮ አለ ስለዚህ ሁለተኛው ክደት ይሄ ነው ይህንን በተመለከተ እግዚአብሔር አምላክ ይርዳን በስፋት እንማማርበታለን ሶስተኛው ክርስቶስ ፈጣሪ መለኮትና ፍጡር ስጋን በተዋህዶ አንድ በማድረግ የያዘና ከሁለት አንድ መሆኑን የሚክዱትን ቤተክርስቲያናችን ታወግዛለች ምንታዊነት በቤተ ክርስቲያን ፈጽሞ የተወገዘ ትምህርት ነው ከተዋህዶ በኋላ እንዳይንጥቅሻ እንደ ከንፈር ንክሻ አባቶቻችን እንደሚናገሩት በፍጹም መለያየት የለም ይሄ መለኮት ነው ይሄ ስጋ ነው የሚል አስተምሮ ከተዋህዶ ትምህርት የራቀ ነው ኑፋቄ ነው ክደት ነው እርግማን ውስጥ የሊቃውንት ውግዘት ውስጥ የሚከት መሰረታዊ የሆነ የከረፋ ትምህርት ነው ተወዳጆች ሃይማኖት አበው ያለውን ኃይለ ቃል አነብላችኋለሁ እንዲህ ይላል ሃይማኖት አበው 117 ከቁጥር 14 ላይ የፍጡር ስጋን ፈጣሪ እንደተዋሃደው እናምናለን ፈጣሪ ከፍጡር በተዋሃደ ጊዜ አንድ አካል በመሆን የጸና አንድ ባሄሪ ሆነ ሁለት አካል ሁለት ባሄሪ አይደለም 39 ከቁጥር 23 ላይ የተቀመጠ ኃይለ ቃል ነው ሃይማኖት አቦ ጌታ ኢየሱስ ክርስቶስ አንድ ነው ብለው የማያምን ሰው ቢኖር ውግዝ ይሆን 17 ከቁጥር 14 ላይ የተቀመጠ ነው ክርስቶስ ማለት ከሁለት አንድ ማለት ነው ከሁለት አካል አንድ አካል ከሁለት ባህሪ አንድ ባህሪ በተዋሂዶ የከበረ ኢየሱስ ክርስቶስኛ ለማዳን ወደዚህ ዓለም የመጣበት ምስጢር ይሄ ነው አንዴ ከተዋህደ በኋላ እንደ እንደ ከንፈር ንክሻ በተዋህዶ መለያየት የለም በተዋህዶ በከበረች በአንዲት ባይሪው በአንዲት አካሉ ይሄ ስጋ ሥራ ነው ይሄ መለኮት ስራ ነው ብለን የምንከፋፍለው አይደለም እንደዚህ ያሉ አስተምሮ ከሊቃውንት አላገኘ ነው ቤተ ክርስቲያናችን እንደዚህ ያለ አስተምሮ ላይ በፍጹም አልተመሰረተች ከተዋህዶ በኋላ መለያየት ከተዋህዶ በኋላ ይሄ የስጋ ነው ይሄ መለኮት ነው የሚለው አስተምሮ ፈጽሞ ከተዋህዶ ጋር ህብረት የሌለው ማንነታችንን የማንገልጥ የዳንንበትን ክርስቶስ ኢየሱስ ወደዚህ ምድር የመጣበትን እውነት የማያብራራ ስህተት የሆነ አስተምሮ ነው አራተኛ በዚህ ተዋህዶ መሰረት ቃል ወደ ሰውነት ሳይለወጥ እንዲሁ ሥጋም ወደ መለኮትነት ሳይለወጥ በታቅቦ ሳሉ በመገናዘብ የቃል ገንዘብ ለሥጋ የሥጋ ገንዘብ ለቃል መሆኑን አለማመን ያስወግዛል በዚህም በተዋህዶ በተደረገ መገናዘብ መሠረት ስጋ አምላክ እንደሆነ ማመን ይገባል ቅዱሳት ናቴዎስም በተመለከተ ምን አለ ከቃል ጋር ፈጽሞ በመዋሃዱ ስጋ አምላክነትን የማይመረመር ጌትነትን አገኘ ይላል ሃይማኖት አበው 31 ከቁጥር 18 ላይ የተቀመጠ ኃይለ ቃል ነው ሊቆ አባታችን ቅዱስ አትናቴዎስ የተናገረውን ኃይለ ቃል ልብብላችሁ ስሙ ተወዳጆች ስጋ ከመለኮት ጋር ከተዋሃደ በኋላ የሚመለክ ነው 24ቱ ካህናተ ሰማይ ከራሳቸው ላይ ያለውን አክሊላቸውን ወርደው ፍግም ብለው የሚሰግዱለት የባሄር አምላክ ነው ምክንያቱም ስጋ ከቃል ጋር ከተዋሃደ በኋላ የቃል የሆነው ነገር ሁሉ የራሱ ሆኗል የቃል የሆነው ነገር ሁሉ ለስጋ ይነገርለታል የስጋ ሁኗል በመገናዘብና በተአቅቦ የቃል እርስት ለስጋ የስጋ ረስት ለቃል እንደሚገባ ሆኖ እንደተነገረ ሊቁ አባታችን እንደሚገባ አድርጎ ተናግሯል እንደው ከዚህ የመጽሐፍ ቅዱስ አንድ ምስክር ለማንሳት ያክል እንዲህ የሚለውን አይለ እናንሳ ትንቢተ ኢሳይያስ ምዕራፍ 9 ከቁጥር 6 ላይ ሕፃን ተወልዶልናል ወንድ ልጅም ተሰጥቶናል ስሙም ድንቅ መካራ እያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል የሚለው ጠቅሱ ውስጥ ህፃን ልጅ ወንድ ልጅ የሚሉት ቃላት የሥጋ ባሕሪ መሆናቸው ግልጽ ነው ምክንያቱም መለኮት መንፈስ ስለሆነ ጾታ የለውምና ወንድ ልጅ ሴት ልጅ መባል በመለኮት ዘንድ የለም እንዲሁ መለኮት ፍጹም ስለሆነ ህፃን ወንድ ጎልማሳ አይባልም። ነገር ግን ስጋን ከቃል ባሕሪ ጋር ስለተዋሃደ የቃልን ገንዘብ ገንዘቡ ስላደረገ ወንድ ልጅ ሀያል አምላክ ሕፃን የዘላለም አባት ተብሏል እንደ ሰውነቱ በአጭር ቁመት ተጠባብ ደረት በሥጋ ማርያም በመገለጡ ሕፃን ተብሎ የተነገረለት ያ ሕፃኑ ኢየሱስ ክርስቶስ ድንቅ መካራያል የዘላለም አባት የሰላም አለቃ ነው አይገርብም ዓለምን ከመፍጠሩ በፊት የነበረ አልፋ አለምን ከነግሳንግሶ አሳልፎ የሚኖረው ሜጋሱ ነው ተወዳጆች በአጭር ቁመተ ተጠባብ ደረት በየጥቂቱ የሚያድገው ያ መለኮት የተዋሃደው ነው አለምን የፈጠረው ነው አለምን የሚያሳልፈው ነው አለምን የሚያድነው ነው በመስቀል ሞቱ ጠርቆ ከመንገዳችን እርግማናችንን ያስወገደው በደሙ ፈሳሽነት ያነጻንና ያጠራን እሱ ነው ተዋህዶ ማለት ይሄ ነው ተወዳጆች ለዚህም ነው ኢሳይያስ ያለውን ቃል እንደገና ብን ደግሞ የበለጠ ለማስተዋል ይረዳናል እንዲህ አለ ህፃን ተወልዶልናል ወንድ ልጅም ተሰጥቶናል ስሙ ድንቅ መካራ እያል አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራል። ህፃን ነው አለ ወንድ ልጅ ነው አለ እንደሚገባ ይሄ ሰው እንደመሆኑ መጠን የሚቀጸልለት ነው ደሞ ሰው ብቻ አይደለም በተዋሂዶ መለኮት ከስጋ ጋር ያለ መለያየት ፍጹም አንድ ሆነዋልና ድንቅ መካራ አምላክ የዘላለም አባት የሰላም አለቃ ተብሎ ይጠራላል ስለዚህም የቤክቻናችን እውነተኛ አስተምሮ ይህንን ይመስላል እግዚአብሔር አምላክ በረዳን መጠን ደግሞ ሁለተኛውን የክህደት ሐሳብ ደግሞ በቤክቻንና በሊቃውንት አስተምሮ። በመጽሐፍ ቅዱስ እንዴት ይታያል የሚለውን በስፋት ለመዳሰስ በሌላ ክፍል እንገናኛለን ያስተማረን የመከረን አምላካችን ስሙ የከበረ የተመሰገነ ይሆን ወስባት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይቆየን